የዲላ ዩኒቨርሲቲ የሥራ አመራር ቦርድ ሰብሳቢና የከተማና መሰረተ ልማት ሚኒስትሯ ጫሊቱ ሳኒ ከትምህርት ውጪ የሚያድግና የሚበለጽግ ዜጋ ሀገርና የዲሞክራሲ ሽግግር አይኖርም ብለዋል። ከዚህ አንጻር መንግስት ትምህርት የሁሉ ችግሮች ቁልፍ መፍቻ መንገድ ነው ብሎ በማመን ለትምህርቱ ሴክተር ማበብ እየሰራ መሆኑንም ጠቁመዋል። ከለውጥ ወዲህ ትምህርት ተደራሽነትን እንዲሁም ትምህርት ማስፋት ብቻውን በቂ አለመሆኑን በተጨባጭ ማስረጃዎች ማየት ስለተቻለ ከማስፋት ይልቅ ማጥራት ላይ መስራት ይጠበቅብናል። ስለዚህ የትምህርት ጥራት ላይ ትኩረት መስጠት ይጠበቃል በሚል ጽኑ አቋም መንግስታችን ከቅድመ መደበኛ ትምህርት ጀምሮ እስከ ዩኒቨርሲቲ ባለው ከፍተኛ ሰንሰለት ውስጥ የጥራት ስራን በከፍተኛ ደረጃ ይዞ እየሰራ ይገኛል። ትምህርት የሚገኘው በሰዎች ስብስብ ውስጥ ነው ያሉት ሚኒስትሯ ከዚህ አንጻር በሰዋብት ልማት ላይ በፖሊሲ በመደገፍ ጭምር በየደረጃው እየተሰራ መሆኑን ጠቁመዋል። ትምህርት ለሁሉ ነገር መፍቻ ነው ብለን ካልን ትምህርት ብቻውን ምናየው ነገር ሳይሆን ትምህርት የሚገኘው በሰዎች ስብዕና ውስጥ፣ በሰዎች ሊናና ልብ ውስጥ፣ በሰዎች የተቀየረ ባህሪ ውስጥ እምናገኝ ትሩፋት ከመሆኑ ጋር ተያይዞ በሰው ሀብት ልማት ስራ ላይ ከፍተኛ ስራ መስራት ይጠበቅብናል ብለን ፖሊሲን ተቀርጾ ከዛ አኳያ ብዙ ስራ እየተሰራ መጥቷል። የዲላ ዩኒቨርሲቲ ፕሬዚዳንት ዶክተር ችሮ ታዋየለ ዩኒቨርሲቲው ለትምህርት ጥራት መጠበቅ ባስቀመጠው አቅጣጫ መሰረት ሰፊ ስራ ሲሰራ መቆየቱንም ገልጿል። በዚህም አመት በልዩ ሁኔታ የማጠናከሪያ ትምህርት በመስጠት በዩኒቨርሲቲው ለመጀመሪያ ጊዜ በተሰጠው የመውጫ ፈተና ተመራቂ ተማሪዎች በአጥጋቢ ውጤት ማለፋቸውን አውስተዋል። ዩኒቨርሲቲያችን መንግስት ጥራት ያለው ትምህርት ለመስጠት እንዲቻል በሀገር አቀፍ ደረጃ በተወሰነው መሰረት የመንግስትን አቅጣጫ ይዞ ሰፊ ስራዎችን ሲሰራ ቆይቷል። ዩኒቨርሲቲው በበጀት አመቱ በምርምር ዘርፍ የተለያዩ ተግባራትን ማከናወኑንም ገልጸው በተለይም 129 የሚሆኑ የምርምር ስራዎች በዓለም አቀፍ ደረጃ እውቅና ባላቸው መጽሔቶች ላይ ለህትመት መብቃታቸውን በጠንካራነት አንስተዋል። በበጀት አመቱ በምርምሩ ዘርፍ ከ134 ምርምሮች በላይ ንድፈ ሀሳቦች ቀርበው ንድፈ ሀሳቡን በበጀት በመደገፍ ምርምሮች በጋራና በተናጠል እየተከናወኑ ይገኛሉ። ከዩኒቨርሲቲ ተመራቂ ሴት ተማሪዎችም አብላጫ ውጤት በማምጣት የዋንጫ ተሸላሚ የሆነችው ወጣት ትዕግስት አዲሱ ውጤት ብዙ ድካምና ጥረትን ይፈልጋል ብላለች። መስራት አለመስራት ጾታ ይገድበዋል ብዬ አላምንም። ፈተናዎችን ደግሞ ለመጋፈጥ እስከ ሞከርንና እስከ ጣርን ድረስ ማያልፉ ፈተናዎች የሉም፣ ማንወጣቸው ቻሌንጆች የሉም። ሴትነታችንን ወደኋላ ይስበናል ብዬ አላስብም። ምክንያቱም የራሳችን ድካምና ጥረት ነው የሚወስነው። ይህንን ሌላኛው ወጣት ዘመነ ክንዱ በበኩሉ በእነሱ ዘመን የተጀመረው የዩኒቨርሲቲ ተማሪዎች የመውጫ ፈተናም ለትምህርት ጥራት ጉልህ ሚና እንዳለው ይናገራል። አንድ ተማሪ ከመጀመሪያ ጀምሮ እስከ አራተኛ ዓመት የነበረውን ቆይታ ሪቫይዝ ሲያደርግ ስለ አለው ዲፓርትመንት ጠለቅ ያለው እውቀትና ክህሎት ይዞ ይወጣል ብዬ ሙሉ ተስፋ አለኝ እና የትምህርት ጥራትን ያስጠብቃል ለሚለው ያው እንደኔ እምነት አሪፍ ነው ብዬ ነው ማምዘው።